የት ሙት? እኔ ፕራንክ አይደለም እየሰሯቸው ያለሁት። አንዳንዴ ብትታመም አሳክማታለሁ። እኔ የሆነ ነገር በሆን ይጠቅመኛል ብዬ ያሰብኩትን ብር ነው አውጥቼ ጓደኛ ስለመሆንም ብቻ አሳልፌ የሰጠሁት። እናንተ እንዴት ነው እያሰብኩ ሺ ቤቶች ውስጥ አገኛለሁ። የህይወት ቁልፉን ነገር ነው ማሳያችሁ ኢትዮጵያውያን። ሰላም ሰላም ኢትዮጵያውያን፣ ዛሬ ደግሞ በሌላ ሰላም ሰላም። ውድ የዩቱብ ቻናል የተከታታዮች ሰላማችሁ ብዝት ብዝት ይበልኝ። እንዴት ናችሁልኝ? በድጋሚ ዛሬ ደግሞ ያው እንዳያችሁት ቪዲዮ ላይ ቲክቶክ ላይ ዩቱብ ላይ ተጠለቅልቋል። ስለ ሮዚና ስለ ናቲ የግሩፕ ቻላ ናቸው። ና እነዚህ ሰዎች ያው የሚታወቁት በፕራንክ ነው። ደግሞ የበለጠ ደግሞ ቤተሰባዊ ቅርርብ አላቸው ከእናታቸው ጋር። ከሮዚ እናት ጋር ያላቸው ቅንብር ወይም ደግሞ አቅራቦት በቃ ደስ የሚል ቤተሰብ ነው። በተለይ ማለት ነው እሷ አንድ ሴት ብትሆንም እንደ ወንድሞቿ ሆነው ነበር ለብዙ አመታት ሲሰሩ የነበሩ በእንደዚህ አይነት ጉዳይ ማለት ነው። ያው ዛሬ እንዳያችኋት እሱንም እሷንም ያው ተዘርፍ ያለው ጉድ ነው። 150,000 ብር መጥቶ ወስዶብኛል እያለች ነው እንግዲህ። እች ልጅ በዓልን አብረው ነው ያሳለፉት አደል እንዴ? እያያችሁ ነው የእስልምና እምነት የአረፋን በዓል ኢድን አብረው ነው ያሳለፉት አደል? እሷ እሱ ሁለት ያኛው ልጅ አለ ደግሞ አብሮ ፕራንክ የምትሰራው ልጅ እናትየው አለች የሮዚ እናት ሆኖ በዓልም በሰላም በፍቅር አሳልፎ 150,000 ብር ይዞብኝ ሄደ ማለት ምን ማለት ነው? እኔ ስላልገባኝ ነው ማለት እኔ ሁለት ልብ ነው የሆንኩትኝ እንደናንተ ማለት ነው። ምላለች እማዬ ትሙት እያለች ነው እንግዲህ እያለቀሰች ያለችው። እና ይሄ ፕራንክ ይሁን እውነት ይሁን ለማመን ይከብዳል። ምክንያቱም እነዚህ አርቲስቶች ናቸው፣ ማስመሰል ይችላሉ። ዩቱበሮች ናቸው፣ ቲክቶከሮች ናቸው፣ ማስመሰል ይችላሉ። በእርግጥ ግን ስታለቅስ ለነገሩ ችግር የለውም። ማልቀስ እኮ እኛ አይተናል እኮ። አላያችሁም? እኔ ብሬክስ አበሻዊ እንደ እሪ እያለቀሰ ነበር እንዴ! ሽንኩርት እየተቀባ ምናምን እሪ ልጄ እንደዚህ ብላ መሲ እንዲህ ብላ ምናምን እያለ ማለት ነው። ስላለቀሰች እኔ ላምናት አልችልም። ግን እማዬ ትሙት ፕራንክ አይደለም ስትል ግራ ተጋባሁ። ምን ማለት ነው? እውነት ይሄ ሰው አድርጓል ወይ? እውነት ያደርጋል ወይ? እኔ እንጃ። እኔ ግራ ስለተጋባሁ ነው። እንደ እኔ ግራ የተጋባችሁ ካላችሁ እውነት አሳውቁኝ። እውነት ለመናገር እነዚህ ልጆች ሶስት ሆነው አይደለም አሁን 6-7 ሆነው ቤት ተከራይተው እንደዚህ አይነት ነገሮችን ፕራንኮች ምናምን ለመስራት በጣም እየጣሩ ነው። ለማደግ የሚፈልጉ ሰዎች ናቸው እና አሁን እድገት ላይ እያሉ አሁን እነዚህ እኛ ማታለል አስፈላጊ ነው ወይ? ይሄ ነገር እውነት ይሁን ውሸት ባላቅም እኔ እርግጠኛ ነኝ ውሸት ነው የምለው። ምክንያቱም አንደኛች ልጅ ታዋቂ ናት፣ ሁሉም ታዋቂ ናቸው። እውነት ቢሆን ኖሮ ወታ ሚዲያ ላይ አታናግርም። ምክንያቱም በውስጥ ይጨርሱ ነበረ አይደል? ፖሊስም አለ፣ ለፖሊስም ማመልከት ትችላለች፣ ታስመልስለት ነበረ፣ ብሩን እንዲመለስ ማድረግ ትችል ነበረ። ምክንያቱም ሕግ ያለበት ሀገር ነው ያለ ነው ኖርማሊ። እውነት ይሄ ነገር እውነት ቢሆን ማለት ነው እና ያጠራጠረ ምንድን ነው ሚዲያ ላይ ወጥታ እነ ናታን 150,000 ብር ሰረቁኝ ብላ ስታለቅስ ተጠራጠርኳትኝ። አያጠራጥርም? ያጠራጥራል። እና ግራ ስለተገባው ነው እርግጠኛ ነኝ። እኔ እንጃ በዚህ ሁሉ ኢትዮጵያ ህዝብ እያለ 150,000 ብር ሰርቆ እንደዚህ ተመካክረው ሰርቀው ያኛው ባይሰርቅ እንኳን እጁ አለበት እያወቀ ለምን አልነገረኝም የሚል ነገር ነው እና እኔ ግራ ገባኝ። ጓደኞቼ እንደ እኔ ግራ ተጋብታችኋል? የእውነት ባያደርገው ጥሩ ነው፣ ካደረገው ግን ባለጌ ነው። እውነት እንደዚህ አይነት ነገር ከፈጸመ ምክንያቱም እነዚህ ልጆች በወር ከእስከ 200-300 ሺህ ብር የሚያገኙ ልጆች እንዴት ነው የእሷን 150,000 ብር የጓደኛቸውን ያውም የሚጠቀሙባትን? ምክንያቱም ሮዚ ታዋቂ ነበረች መጀመሪያ፣ በእሷ የተነሳ ደግሞ እነሱ ታወቁ። ይህ ሁሉ መስዋዕት የከፈለችውን ልጅ ይሰርቃሉ ብዬ እኔ እንጃ። እኔ አላመንኩኝም፣ ጥርጣሬ ውስጥ ነኝ። እማዬ ትሙት ስላለች ማለት በእናት የሚቀለድ አይመስለኝም። ሰው ሁሉ ፕራንክ ያደርጋል፣ ግን በእናት ባትቀልዱ ጥሩ ነው ብዬ ነው የማምነው። ግን አድርጓትሎች አላደረገችውም የሚለውን ነገር እንግዲህ በዚህ ሳምንት ነው ምናየው። ገብታችሁ ቪዲዮ ማየት ትችላላችሁ። ናታንም ገብታችሁ
ቪዲዮ ማየት ይችላልላችሁ ምን ያህል ፍቅር እንዳላቸው ምን ያህል እንደሚተሳሰቡ እንደሚተዛዘኑ ቤቷ ድረስ እናታቸውን አስተዋውቃ ቤቷ ተቀብላቸው ብላ እንደዚህ አይነት ነገር ሲደረግ ደግሞ በጣም ነው የሚደብረው በጣም ነው የሚያሳፍረው እሷ ሚዲያ ላይ መውጣት አልነበረባትም ያው በውስጥ መጨረስ ነበርባት ብዬ ነው ማስበው ምክንያቱም ከባድ ነው ወንደ ወንድሞቿ ነው የምታያቸው የነበረው ያኛውን እንደውም የሚዋደዱ ምናም ነገር ነው የመሰለኝ ልክ እንደ ማን ነው እንደ ጽጌና እንደ ዳኒ ፍቅር ውስጥ የጀመሩ ነው የሚመስለኝ የነበረው አንደኛው ማለት ነውና እንደዚህ አይነት ነገር ተደረገ ሲባል ደግሞ ያው ከባድ ነው ምናልባት ደግሞ ለመታወቅም ይሆናል ዩቲዩበር ስትሆን ለመታወቅ ብዙ ነገሮችን ታደርጋለችና ምናልባት ደግሞ ለመታወቅ ብለው ያደረጉት ነገር ይሆናል ምክንያቱም አሁን ሁሉም አሁን ጽጌም በዳኒ ታዋቂ ሆናለች ዳኒ በጽጌ ታዋቂ ሆኗል ሮዚ በራሷ ታዋቂ ሆናለች ናታም በሮዚ ታዋቂ ሆኗልና ታዋቂ ያልሆነው ደግሞ አንደኛዋ ከሱ ጋር እኔ ስሙ ስለማይያዝ ከሷ ጋር ብዙ ጊዜ ሙሽራ ልብስ ለብሰው ሱፍ የሚያስተዋውቁ እሱ ብቻ ነው ታዋቂ ያልሆነው ይመስለኛል እሱን ለማሳወቅ ይመስለኛል እንጂ 150 ሺህ ብር ያህልን ተሰርቀ ያለው ብላ ነው እንግዲህ ሚዲያ ላይ ወጣ ያዙ ይልቀቁኝ እያለች ያለችው ጓደኛችንና እስቲ እናንተ ምን ትላላችሁ እነት ነው ወይ እነት ይሄን ነገር ያደርጋሉ ወይ እንደዚህ አይነት ነገር ይፈጽማሉ ወይ ስታዩዋቸውስ የሚፈጽሙ አይነት ነገር ነው ይመስላሉ ወይ እኔ ይሰርቃሉ ብዬ አላስብም እኔ እንጃ እኔ 100% ይሰርቃሉ ብዬ አላስብም ይሄ ፕራንክ እኮ እኔ ማልቀስ ስላለቀሰች እኔ ምንም ማልቀስ ምናምን አላምንም ዩቲዩበሮችን ስላለቀሱ ማመን የለብንም ግን ትሸቀል ችግር የለውም ግን አንዳንዴ ደግሞ ምስኪኖች አሉ ማይረዱ ሰዎች አሉ በቃ የሚያምኑ ሰዎች አሉ ራስ ምታት የሚሆንባቸውና አንዳንዴ ለነሱም ብናስብ ጥሩ ነው ብዬ ነው ማስበውና ናታም ከወሰድክባት ብሩን ከወሰዳችሁባት መልሱላት በጸባይ ሳትፍ ፈቅ ምድር የሚባሉ ሳትታሰሩ ማለት ሳታሳስራችሁ እንጂ ያው ህዝብ ፍረደኝ ህዝብ አዋጣልኝ ለማለት ያል ነው መሰለኝና በተተባበሩ አጥሩ ነው ብዬ ነው ማስበው እስቲ አዲስ ነገር ካልጄላችሁ መጣለው መልካም እየተሙት እኔ ፕራንክ አይደለም እየሰራሁት ያለሁት አንዴ ብትታመም አሳክማታለሁ እኔ የሆነ ነገር ሆን ይጠቅመኛል በያሰብኩትም ብር ነው አውጥቼ ጓደኛ ስለሆነም ብቻ አሳልፌ ሰጠው እናንተ እንዴት ነው ያሰው ወር በ100ና 200 ሺህ ቤቶች ውስጥ አገኛለሁ የህይወት ቁልፍ ነገር ነው ማሳያችሁ ኢትዮጵያውያን ሰላም ኢትዮጵያውያን ዛሬ ደግሞ በሌላ